ኢትዮጲስዬ ወይ አንድዬ፣ እኔ እንግዲህ ሳምንቱን 15 ቀን ሙሉ ባህር ዳር የነበረኝን ቆይታ ነው ልንገርሽ። ባህር ዳር ባህር ዳር ባህር ዳር ስትይ ነበርና የባህር ዳር ልጆች በጣም እንዳስደሰቱሽ፣ የባህር ዳር ወላጆች በጣም እንዳስደሰቱሽ ነግረሽኛል። ዝግጅቱ አሁን ሊቀርብ ነው። እንደው ግን እስኪ ደግመሽ እኔ አይሰለቸኝም ንገሪኝና ባህር ዳር እንዴት ነበር ቆይታል? ብታይ አንድዬ፣ አቀባበላቸው መስተንግዷቸው በጣም ደስ ይል ነበር። ወላጆቹ ልጆቹ እስኪ ምን ብዬ ንገርሽ፣ ቃል የለኝ። በጣም ደስ ይል ነበር። በሆቴሉ ራሱ በጣም ተንከባክበው መስተንግዷቸው በጣም ደስ ይል ነበር። የባህር ዳር ጓደኞችን አገኘኋቸው። እወዳቸዋለሁ። ኢትዮጲስ በባህር ዳር በጣም የሚገርም ቆይታ ነበራት። በጣም ደስ ብሏታል። የባህር ዳር ህጻናትም ወላጆችም እንደተደሰቱ ሰምተናል። በሌላ ጊዜ ተመልሰን እንመጣለን። ባለፈው ጊዜ ግን የነበረን ቆይታ ምን ይመስላል የሚለውን ከዚህ ቀጥሎ እንከታተላለን። ወደ ዝግጅት። ይህ የኢትዮጲስ ጊዜ ነው። ኢትዮጲስ ኢትዮጲስ እኛ ናት ማማ። ኢትዮጲስ ኢትዮጲስ እኛ ናት ባባ። ኢትዮጲስ ልጆች እንዴት ናችሁ? እኔ በጣም ደህና ነኝ። አሁን የት እንደምገኝ ታውቃላችሁ? ባህር ዳር ከተማ ነው የምገኘው። ባህር ዳር ከሚገኙ ልጆች ጋር ደስ የሚል ጊዜ እንደማሳልፍ እርግጠኛ ነኝ። አብራችን ቆዩ። ተጋራ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡምቡዬ ማለ ሆ ኢትዮጲስ ጊዜ ነው። የኢትዮጲስ ፕሮግራም በጣም አሪፍ ነው። ልጆች በቴሌቪዥን ሲያዩትና በአካል መጣ ስታያት ያላቸው አቀባበል ራሱ በጣም ደስ ይላል። የኢትዮጲስ ጊዜ ነው። ኢትዮጲስ ኢትዮጲስ እኛ ናት ማማ። ኢትዮጲስ ኢትዮጲስ እኛ ናት ባባ። ኢትዮጲስ ኢትዮጲስ እኛ ናት ማማ። ኢትዮጲስ ኢትዮጲስ እኛ ናት ባባ። ልጆች ኑ፣ አረ ልጆች ኑ ኑ ኑ ኑ፣ ወደ ኢትዮጲስ ኑ ኑ። ሰላም ፍቅር ከናንተ ጋራ የኢትዮጲስን ፕሮግራም ለማየት ነው የመጣነ። ኢትዮጲስ የሰጠችነ መልእክት አዘር ትምህርት በጣም ደስ ብሎናል። የሰጠችነ ተረት ተረት ለልጆች ያው እውቀት በምን አይነት መልኩ እንደሚገበይ ጥሩ ትምህርት አዘል ሰጣናለች። አልማዝ ይባላለሁ ከባህር ዳር ዩኒቨርሲቲ። ዛሬ ደስ ብሎኛል። ኢትዮጲስ በባህር ዳር መጣ እንደዛ አይነት ዝግጅት በመዘጋጀት እጅግ በጣም ደስተኛ ነን። በተለይ ለልጆች አእምሯዊ እድገት ቁም ነገር አዘል ነገሮችን ልጆቻችን ሸምተዋል። ይህ የኢትዮጲስ ጊዜ ነው። ኢትዮጲስ ኢትዮጲስ እኛ ናት ማማ። ኢትዮጲስ ኢትዮጲስ እኛ ናት ባባ። ኢትዮጲስ ኢትዮጲስ እኛ ናት ማማ። ኢትዮጲስ ኢትዮጲስ እኛ ናት ባባ። ልጆች ኑ። አለም ይታየው ባላል። የስራ ኃላፊነቴ በአማራ ክልል ምክር ቤት ህንፃ አስተዳደርና አጠቃቀም ማዕከል ዋና ስራ አስኪያጅ ነኝ። የህፃናት አእምሮ ነጭ ወረቀት ነው።
ኢትዮጲስ ደግሞ ልጆች አምሮ ላይ ነው የሚሰራው። ከመሆኑም ጋር ተያይዞ አሁን እየገጠመን ያለውን የአምሮ ብልሽት ወይም የትውልድ ብልሽት በተገቢው በኢ.ቢ.ኤስ ፕሮግራም አማካይነት የተቃናና የተስተካከለ ስራ ህጻናት አምሮ ላይ ሲሰራ ነገ ሀገር ተረካቢ መሆናቸውን እንዲያስቡ እንዲያልሙ ቪዥነሪ እንዲሆኑ እና ኢትዮጵያ ሀገራችንን በከፍታው ማማ ላይ የማስቀጠል ኃላፊነትንም እንዲወስዱ የማድረግ ኃላፊነት እየተሰራ ስለሆነ ይሄን ፕሮግራም ወደን ፈቅደን ባለኝ የማኔጅመንት ቲምም ወስነን በነጻ አስፈላጊውን ሁሉ አሟልተን ፕሮግራሙ እንዲከናወን ሲደረግ እጅግ ደስ ይለናል። በርበሬ በእንግሊዘኛ ምንድነው? በርበሬ በርበሬ በእንግሊዘኛ ምንድነው? እሺ አንተ ለራስህ ልጠይቅህ፣ ዶር ምን ማለት ነው? በር ነው። በር በር ነው አይደል? ኦክስ ምን ማለት ነው? ልጆች ነገር ኦክስ ምንድነው? ጎበዝ። ዶር ኦክስ አንተ ላይ ሲነጠር በርበሬ ወይ ነፍልፍሉ መምጣቱ በቴሌቪዥን ነበር ካሁን በፊት የምናያቸው። አሁን ግን ባካል ነፍልፍሉንም ኢትዮጲስንም በማየታቸው ልጆች በጣም እጅግ መጠን በላይ ተደስተዋል። ዘናበሉ በኢትዮጲስ ተራ ቡምበ ቡምበ ቡምቡ የማለ ሆ ካንድነት ጋር የኢትዮጲስ ጊዜ ነው። ባቸው ያል በቀልድ መንጉ በድራማ መልኩ ያግት የሰጣችሁ ትምህርት ጥሩ ነው። ቀጣይም ቶሎ ቶሎ ብትመጣው ደባር ደ ጥሩ ነው። በጣም ደስ ብሎኛል ኢትዮጲስ ስለመጣች። ኢትዮጲስ በመምጣቷ ደስ ብሎኛል። በዛውም ትምህርት ተምሬ ያለው ኢትዮጲስን ማይቻታለሁ። ደስ ብሎኛል። ኢትዮጲስ እኛ ናት ማማ። ኦ ኢትዮጲስ ኢትዮጲስ እኛ ናት ባባ። ኢትዮጲስ እኛ ናት ማማ። ኦ ኢትዮጲስ ኢትዮጲስ እኛ ናት ባባ። ልጆችንም አረ ልጆች ኑኑኑኑ ወደ ኢትዮጲስ ኑኑ። ሰላም ፍቅር ከናንተ ጋራ ዘና በሉ በኢትዮጲስ ተራ ቡምበ ቡምበ ቡምቡ የማለ ሆ ካንድነት ጋራ የኢትዮጲስ ጊዜ ነው። መጣ ደስ ይለኛል። አለ ወደፊትም ኢትዮጲስ በባህር ዳር መጣ ልጆቻችን እንድታዝናና እጅግ ደስተኞች ነን። ደስተኛ ነኝ። አመሰግናለሁ። እየመጣች እንደዚህ ጻናቶችን እንድታዝናና መልእክቴን አስተላልፋለሁ። ቀጣይም ቶሎ ቶሎ ብትመጣ ወደ ባህር ዳር ጥሩ ነው። አይ ሆፕ የተሻለ ቆይታ እንደነበራችሁ በሆቴላችን በባህር ዳር ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። በዚህ አጋጣሚ ኢትዮጲስ ለባህር ዳር ልጆች የንባብን ጠቀሜታ ለማስተዋወቅ ወደ ባህር ዳር በመጣች ጊዜ ሆቴላችን ይህንን ፕሮግራም በመደገፍ መስተንግዶ የኢትዮጲስ አባላትን መስተንግዶ በመስጠታችን ደስተኛ ነን። ኢትዮጲስ እኛ ናት ማማ። ኦ ኢትዮጲስ ኢትዮጲስ እኛ ናት ባባ። ልጆች ኑ አረ ልጆች ኑ ኑ ኑ
ወደ ኢትዮጲስ ኑኑ ሰላም ፍቅር ከናንተ ጋራ ዘና በሉ በኢትዮጲስ ተራ ቡም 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 የማለ ሆ ካንድነት ጋራ የኢትዮጲስ ጊዜ ነው ገንዘቤ እሷብስ መክረይ ነው ማንበቤ ልሄድ ወይ ሳትምታው ድቤቴ እንዲያምር ደስ እንዲል ልደቴ ልጆች ልጆች ወደ ባህር ዳር ስመጣ በጥሩ መስተንግዶ የተቀበለኝ አዲስ አምባ ሆቴል ነው። በእኔና በልጆች ስም ማመስገን ፈልጋለሁ። ከጎን አንድ እንግዳ አሉ። እስቲ እንተዋወቃቸው። እሺ ኢትዮጲስ አመሰግናለሁ። ጌታ ሰው ጸጋ አባላለሁ። የአዲስ አምባ ሆቴል ስራ አስኪያጅ ነኝ። እንኳን ወደ ቤቱ ባህር ዳር በሰላም መጣችሁ። እንኳን ወደ ሆቴላችን በሰላም መጣችሁ። የባህር ዳር ልጆችን ስለ መጻፍ ማንበብ ጥቅም ለማስተዋወቅና እነሱ ጋር ጥሩ የሆነ ጊዜ ለማሳለፍ ስለመጣችሁ በባህር ዳር ልጆች ስም እንኳን ደህና መጣችሁ ማለት ፈልጋለሁ። ኢትዮጲስ እንወድሻለን። ኢትዮጲስ እንወድሻለን። ኢትዮጲስ እንወድሻለን። ኢትዮጲስ እንወድሻለን። ኢትዮጲስ እንወድሻለን። ቻው ቻው ቻው። ኢትዮጲስ እንወድሻለን። ቻው።